ሰላም ጤና ይስጥልን ተመልካቾቻችን፣ ከናው ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ፣ አብራችሁን ቆዩ። አርዕስተ ዜና፦ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ተገልብጣ የ16 ኢትዮጵያውያን ሕይወት ሲያልፍ 28 ሰዎች የገቡበት አለመታወቁ ተገለጸ። የከተማ አስተዳደሩ ከ250 በላይ በሚሆኑ ቦታዎች ላይ የሊዝ ጨረታ ማውጣቱ ተሰማ። በደቡብ ኢትዮጵያ ክልል በወላይታ ዞን በሚገኙ ከ20 በላይ ወረዳዎች የሚሰሩ የመንግስት ሰራተኞች ለወራት ደሞዝ ተቋርጦብናል ሲሉ ቅሬታ አቀረቡ። በአዲስ አበባ ተግዳሮት ሆኖ የቆየው ህገወጥ የመሬት ወረራ ማስቀረት መቻሉን የአዲስ አበባ ደንብ ማስከበር ባለስልጣን አስታወቀ። ወደ ውጪ ስናልፍ ኤሊኖ በምስራቅ አፍሪካ ከባድ የአየር መለዋወጥ እንዲሁም በአህጉሪቱ ደቡባዊ ክልል ላይም ከባድ ድርቅ እያስከተለ መሆኑ ተሰማ። ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ በእንግሊዝ የተዘጋጀው ህግ ከወራት አለመግባባቶች በኋላ መጽደቁ ተሰማ። ወደ ቀዳሚ ዜናችን እንለፍ። የአፍሪካ ከተሞች ፎረም ብሔራዊ አስተባባሪ አብይ ኮሚቴ መድረክ ተካሄደ። የአፍሪካ ከተሞች ፎረም ብሔራዊ አስተባባሪ አብይ ኮሚቴ የመክፈቻና የግንዛቤ መስጫ መድረክ ማካሄዱን ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ገልጸዋል። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ የአፍሪካ ከተሞች ፎረም በመጪው መስከረም ወር ላይ በአዲስ አበባ ይካሄዳል ብለዋል። በዛሬው ዕለትም የአፍሪካ ከተሞች ፎረም ብሔራዊ አስተባባሪ አብይ ኮሚቴ መክፈቻና የግንዛቤ መስጫ መድረክ መካሄዱን ገልጸዋል። ኢትዮጵያ እንደ ሀገር ታሪካዊት የተባበሩት መንግስታትና የአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት መስራች ሀገር መሆኗን አስታውቀው ይህንን ከ1500 በላይ ተሳታፊዎች እንደሚታደሙበት የሚጠበቀውን የአፍሪካ ወንድማማቾች መመካከሪያ መድረክ ለማዘጋጀት የተሰጣትን አፍሪካዊ ኃላፊነት በሚገባ ለመወጣት ዝግጁ መሆኗን በመድረኩ ተግባብተናል ሲሉ ገልጸዋል። የከተማ አስተዳደሩ ከ250 በላይ በሚሆኑ ቦታዎች ላይ የሊዝ ጨረታ ማውጣቱ ተገለጸ። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ ፒያሳ ከአድዋ ድል መታሰቢያ ሙዚየም ፊት ለፊት ለኮሪደር ልማት በሚል የፈረሱ ሰፈሮችን ጨምሮ ከ250 በላይ በሚሆኑ ቦታዎች ላይ የሊዝ ጨረታ ማውጣቱ ተሰምቷል። የሊዝ ጨረታው ከለሚ ኩራ ክፍለ ከተማ ውጭ በተቀሩት የከተማው 10 ክፍለ ከተሞች ባሉ ቦታዎች ላይ ወጥቷል። የጨረታው ሰነድም ከሚያዝያ 10 ቀን 2016 ዓ.ም ጀምሮ መሸጥ የተጀመረ ሲሆን የሰነድ ሽያጩ እስከ ሚያዝያ 24 ቀን 2016 ዓ.ም ድረስ እንደሚቀጥል ተነግሯል። ለሊዝ የቀረበ ከፍተኛ ቦታ ያቀረበው ክፍለ ከተማ ንፋስ ስልክ ላፍቶ ሲሆን ቦሌና ቂርቆስ ክፍለ ከተሞች አንድ አንድ ቦታ ለሊዝ ጨረታ ቀርቦባቸዋል። በኮሪደር ልማት በፈረሰው የአራዳ ክፍለ ከተማ ፒያሳ የአድዋ ድል መታሰቢያ ሙዚየም አካባቢ 22 ቦታዎች ለሊዝ ጨረታ መቅረባቸውን የጨረታ ሰነዱ ይጠቁማል። በዚህ አካባቢ ትልቁ ለሊዝ የቀረበው ቦታ 2179 ካሬ ሜትር ስፋት ያለው ሲሆን ዝቅተኛ ስፋት ያለው መሬት ደግሞ 650 ካሬ ሜትር ነው። በደረጃ አንድ ለተመደቡት ለ22ቱም ቦታዎች የሊዝ መነሻ ዋጋ በካሬ 2213 ብር ከ25 ሳንቲም ተቆርጦላቸዋል። ለአንድ ካሬ ከፍተኛ መነሻ ዋጋ የተቆረጠላቸው እነዚሁ በአራዳ ክፍለ ከተማ አድዋ ድል መታሰቢያ ሙዚየም አቅራቢያ ላሉት ቦታዎች ነው። የጨረታ ሰነዱ 2300 ብር እየተሸጠ ሲሆን ጨረታው ከሚያዝያ 28 ቀን 2016 ዓ.ም ጀምሮ ለ9 ተከታታይ ቀናት ይከፈታል ተብሏል። የጨረታ አሸናፊዎች ቅድመ ክፍያ ያሸነፉበትን መሬት 40% ሲሆን ቀሪው 60% ክፍያ በ5 ዓመታት ውስጥ ተከፍሎ እንዲጠናቀቅ ይጠበቃል። የሊዝ ዘመኑም ለ60 ዓመታት ሲሆን ሁሉም ለጨረታ የቀረቡ ቦታዎቹም ለቅይጥ አገልግሎት እንዲውሉ የታሰቡ መሆናቸውም ተመላክቷል። የአዲስ አበባ ከተማ አስተዳደር የአሁን የሊዝ ጨረታ ያወጣው ባለፈው ዓመት መጨረሻ አካባቢ ከወጣው የሊዝ ጨረታ በኋላ ለሁለተኛ ጊዜ ነው። በ2015 ዓ.ም ግንቦት ወር ላይ የከተማ አስተዳደሩ 297 ቦታዎችን ለጨረታ አቅርቦ ነበር። በደቡብ ኢትዮጵያ ክልል በወላይታ ዞን በሚገኙ ከ20 በላይ ወረዳዎች የሚሰሩ የመንግስት ሰራተኞች ለወራት ደሞዝ ተቆራርጦብናል ሲሉ ቅሬታ አቀረቡ። በዞኑ ደሞዝ በወቅቱ አለመከፈቱን ተከትሎ የጤና ባለሙያዎችና መምህራን ሙሉ በሙሉ ስራ ማቆማቸውን ገልጸው በዚህ ምክንያት ተማሪዎች፣ ነዋሪዎችና የመንግስት ሰራተኞቹ ጭምር ለጤና ማህበራዊ፣ ኢኮኖሚያዊ ጫናዎች መጋለጣቸውን ለናሁ ቴሌቪዥን ገልጸዋል። ሰራተኞቹ ደሞዝ በወቅቱ ይከፈለን የሚል ጥያቄ ለዞኑና ወረዳው አስተዳዳሪዎች ቢያቀርቡ የበጀት እጥረት ገጥሞናል የሚል ማስተባበያ እየተሰጣቸው መሆኑን አክለዋል። ሀብታማ ያለው ተጨማሪ አላት።
የቀድሞ የደቡብ ብሔሮችና ብሔረሰቦች ክልል ወደ አራት ክልሎች መከፋፈሉን ተከትሎ ከወሰን ይገባኛልና ከክልሎች በጀት ጋር በተያያዘ በርካታ ቅሬታዎች እየተነሱበት ይገኛል። ከዚሁ ከክልሎች በጀት ጋር በተገናኘም ከ2014 በጀት ዓመት አጋማሽ በኋላ በደቡብ ኢትዮጵያ ክልልና በማዕከላዊ ኢትዮጵያ ክልል የሚገኙ መምህራንና የጤና ባለሙያዎች የወር ደመወዛችን ጊዜውን ጠብቆ እየተከፈለን አይደለም በሚል በተደጋጋሚ የስራ ማቆም አድማ ማድረጋቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። በመሆኑም በአሁኑ ሰዓትም በደቡብ ኢትዮጵያ ክልል ወላይታ ዞን በሚገኙ ከ20 በላይ ወረዳዎች የሚሰሩ የመንግስት ሰራተኞች ያለፈው የመጋቢት ወር ደመወዝ ይህንን ዜና እስካጠናቀርንበት ጊዜ ድረስ እንዳልተከፈላቸው ለናሁ ቴሌቪዥን ቅሬታቸውን ተናግረዋል። እንደ መንግስት ሰራተኞቹ ገለጻ ከዚህ በፊት የነበሩ ወራቶችም ደመወዛቸው በተሸራረፈ መልኩ ሲከፈላቸው እንደቆዩ ገልጸዋል። አዲሱ ደቡብ ኢትዮጵያ ክልል ላይ አብሶ የወላይታ ዞን ውስጥ ያለውን ሁኔታ ልነግርህ እችላለሁ። የመንግስት ሰራተኛ ደሞዝ አከፋፈል ጋር ያለውን ጉዳይ ነው የማነሳልህ። ኖርማሊ የመጋቢት ወር ደሞዝ አሁን ዛሬ ሚያዝያ 15 ነው ቀኑ፣ ግን የመጋቢት ወር ደሞዝ አልተከፈለም ለመንግስት ሰራተኛ። ከአሁን በፊት የነበረው አጠቃላይ የተወሰነ ሴክተሮች ተከፋፍለው ነበር። ፍትህ ተቋማት በጊዜ ያገኙ ነበር በፐርሰንትም ቢሆን፣ መምህራንም በጊዜ የጤና ባለሙያዎችም በጊዜ ይደርሳቸው ነበር። አሁን ላይ ግን አጠቃላይ የዚህኛው ወር ለአጠቃላይ መንግስት ሰራተኛ ምንም አልደረሳቸውም፣ አልገባም፣ የለም። ነዋሪዎቹ በበኩላቸው በተለይ በአንዳንድ የዞኑ መዋቅሮችም ከየካቲት ጀምሮ ለመንግስት ሰራተኞች ደሞዝ እየተከፈላቸው አለመሆኑን መታዘብ መቻላቸውን ተናግረዋል። በዞኑ ደሞዝ በወቅቱ አለመከፈሉን ተከትሎ የጤና ባለሙያዎችና መምህራን ሙሉ በሙሉ ስራ ማቆማቸውን ገልጸው በዚህም ምክንያት ተማሪዎች ከትምህርት ገበታቸው መራቃቸውን፣ ነዋሪዎች ደግሞ ለከፋ የጤና ችግር መጋለጣቸውን ሰምተናል። የመንግስት ሰራተኞቹም ቢሆኑ በአሁኑ ወቅት ካለው የኑሮ ውድነት ጋር ተዳምሮ የቤት ኪራይና መሰረታዊ የምግብ ፍላጎታቸውን ማሟላት ናቸው ነው ስማቸው እንዳይጠቀስ የፈለጉ አንድ መምህር የተናገሩት። እንደዚህ ጋር ተያይዞ በርካታ የአጠቃላይ መንግስት ሰራተኛ ስራውን የመከወን ሞራሉ ላይ አደጋ ተደቅኖበታል። አንደኛ ነው። ሁለተኛ ሴሚስተር ትምህርት አልተጀመረም። ተማሪዎች እየተማሩ አይደሉም። ጤና ተቋማት አገልግሎታቸውን እየሰጡ አይደለም በአግባቡ። መንግስት ሰራተኛ ስፔሻሊ ደግሞ መምህራኖች በጣም ተቸግሮ እንዳሉ እና እዚህ አካባቢ ለምሳሌ ከሌላ አካባቢ ተከራይተዋል ሰራተኞች አጠቃላይ ቤት ክራይ መክፈል አቅቷቸው የሚበላ ነገር የሚቀመስ ነገር አጥተው ወደ ቤተሰብ ጋር የሄዱበት ሁኔታ አለ። በጣም አስቸጋሪ ሁኔታ ላይ ነው ያለ ነው። ሰራተኞቹ ደሞዝ በወቅቱ ይከፈለን ጥያቄ ለዞኑና ለወረዳ አስተዳደሮች ቢያቀርቡም የፌዴራሉ መንግስት የበጀት አካውንታችን ቆልፎታል፣ በዞኑ ውስጥ የሚገኙ ሁሉም ወረዳዎች ከፍተኛ የሆነ የማዳበሪያ ዕዳ አለባቸው፣ እሱ ሳይከፈል ደሞዝ መክፈል አንችልም የሚሉ የማስተባበያ ምላሽ እየተሰጣቸው መሆኑን አክለዋል። በተባለው የማዳበሪያ ዕዳም አርሶ አደሮች ጭምር በየሳምንቱ ክፈሉ እየተባሉ በመንግስት የጸጥታ ኃይሎች እንግልት እየደረሰባቸው ነው ተብሏል። አሁን ላይ እንደ ማስተባበያ እየተባለ ያለው ምንድን ነው? የፌደራል መንግስት የክልል አካውንት ዘግቷል ነው የሚባለው። ዘግቷል፣ አካውንታቸውን ዝግ አድርጓል። ቢኮዝ ኢዳ መክፈል ስላልቻሉ በምን አይነት ሁኔታ ነው ብር የምታጠፉት አይነት ነገር በባለስልጣናት ላይ አኩርፎ ነው መሰለኝ ዝግ አድርጓል፣ ብሎክ አድርጓል ነው የሚባለው። በዚህ መሀል የሚጎዳው ግን ማን ነው? ያው ምስኪኑ ተራ ዜጋ ነው፣ ምስኪኑ መንግስት ሰራተኛ ነው የሚጎዳው። ማዳበሪያ ኢዳ እየተባለ አረን ለመንግስት ሰራተኛ የህብረተሰቡን በጣም ስቃይ ውስጥ ያለው አርሶ አደሩ በየሳምንት ማዳበሪያ ኢዳ እየተባለ ሚሊሻ ዱላ ተሸክሞ ይሄዳል። ከዛ አርሶ አደሩ ራሱ በጣም ስቃይ እየበላ ያለበት ሁኔታ አለ። ከዚህ አንጻር ደሞዝ የሰራተኛ ደሞዝ ምንም መክፈል አልቻለም። ክልል መንግስት ሆነ ዞን በዛው ከተበጀተልን በጀት ቆርጦ የማዳበሪያን ኢዳን ይወስዳሉ። ስለዚህ ያ ኢዳ ስለወደቀብን ያ ኢዳ ካልተከፈለ ድረስ መቼም የሰራተኛ ደሞዝ የማይስተካከል መሆኑን እያሉ በጣም በቃ ህዝቡንም እያስቸገሩና እያስፈራሩ ያሉበት ሁኔታ። በመሆኑም ናሁ ቴሌቪዥን ለተነሳው ቅሬታ ምላሽ ለማግኘት የመንግስት ሰራተኞች ደሞዝ በወቅቱ ከማይከፈልባቸው ወረዳዎች መካከል አንዱ ለሆነው የኮይሻ ወረዳ አስተዳዳሪ አቶ ስምኦን ሳፓ ስልክ ደውሎ አነጋግሯል። አስተዳዳሪው እንዳሉትም እንደተባለው ወረዳው ባለበት ከፍተኛ የአፈር ማዳበሪያ ዕዳ ምክንያት ከአርሶ አደሮች የሚሰበሰበው ገንዘብም ለክልሉ ገቢ እየተደረገ በመሆኑ ለመንግስት ሰራተኞች በወቅቱ ደሞዝ መከፈል አልተቻለም ብለዋል። በእርግጥ ያው መዋቅራችን አንድ ላይ ያለ መዋቅር ነው። በላይ ሐዋሳም ቢሆን ማዕከላችን ያው በላይ ሐዋሳ ነው።
لكن لو كشام ما يكلو يا بلا واسمة ونم جن يا زي كذي كنموذج على تعزو بارلو كتلاي كتكلم أول بيشاد لهم ياو كبرت ما كسوس أما توديه يا لوش غورو تشادو نات كلاي ملباس كذي كيدا أنصار ما كرو أم بيدا وسنانو تكلاي آخر مدة بره دان بس بلسانيا دكمو ياو يا منجي سفنا كتر أهم كارلو أنصار سناي Jadi pertama bantu mereka mulai teroboh sekitar rasanya anda, lapor juga sekitar rasanya anda. Ya ulung ini demo zinta fa, macam ni cunan mana tu? ይሁን እንጂ ያለፈውን የመጋቢት ወር ደሞዝ እስከ ነገ ድረስ ለመክፈል ከክልሉ ጋር ውይይት መደረጉን ተናግረዋል። በተመሳሳይ ቅሬታ የተነሳባቸው የሌሎች ወረዳዎችን ምላሽ ለማካተት ያደረግናቸው የስልክ ሙከራዎች ሳይሳኩልን ቀርተዋል። በአዲስ አበባ ተግዳሮት ሆኖ የቆየው ህገወጥ የመሬት ወረራ ማስቀረት መቻሉን የአዲስ አበባ ደንብ ማስከበር ባለስልጣን አስታወቀ። በ2016 ዓመተ ምህረት በከተማ አስተዳደሩ ወደ መሬት ባንክ የገቡ የመንግስታት ይዞታዎች ላይ ወረራ ለማካሄድ ሙከራዎች ቢደረጉም እንዳልተሳካ የተገለጸ ሲሆን ከዚህ ቀደም ለደንብ ማስከበር ባለስልጣን ተግዳሮት ሆኖ እንደቆየ ተነገረው የህገወጥ የመሬት ወረራ አሁን ላይ መቀልበሱን ባለስልጣኑ አስታውቋል። ሳይሳሸናፊ ተጨማሪ ያለው ከዚህ ቀደም በአዲስ አበባ ከተማ አስተዳደር የመረት ወረራ በከፍተኛ ሁኔታ እንደሚፈጸም የተለያዩ መገናኛ ብዙሃን በስፋት ሲዘገቡ እንደነበር የሚታወስ ነው። ባለስልጣን መስሪያ ቤቱም በስራ ሂደት ውስጥ ህገወጥ የመረት ወረራ ፈተና እንደሆነበት በተለያዩ አጋጣሚዎች ሲገልጽ እንደነበር አይዘነጋም። በአዲስ አበባ ተግዳሮት ሆኖ የቆየው ህገወጥ የመረት ወረራ አሁን ላይ መቀልበስ መቻሉን የአዲስ አበባ ደንብ ማስከበር ባለስልጣን ያስታወቀ ሲሆን በ2016 ዓ.ም ምህረት በከተማ አስተዳደሩ ወደ መረት ባንክ የገቡ የመንግስት ይዞታዎች ላይ ወረራ ለማካሄድ የተደረጉ ሙከራዎችን መክሸፋቸው ተገልጿል። የአዲስ አበባ ደንብ ማስከበር ባለስልጣን ዋና ዳይሬክተር ሻለቃ ዘርሁን ተፈራ ለመገናኛ ብዙሃን በሰጡት ገለጻ የከተማ አስተዳደሩ በከተማው ውስጥ የሚገኙ ባዶ መረቶችን በመለየት ወደ መረት ባንክ አስገብቶ ለደንብ ማስከበር ባለስልጣን ቆጥሮ እንዳስረከበ የተናገሩ ሲሆን እነዚህ ባንክ የገቡ 10 ሚሊዮን ካሬ ሜትር የሚጠጋ መረት ባለስልጣኑ እየጠበቀ እንደሚገኝ ገልጸዋል። የከተማ አስተዳደሩ የተለያየ ግብረ ኃይል በመቋቋም የመንግስትን ባዶ መሬት ለቆጥሮ ለደንብ አስረክቧል ባንክ አስገብቷል ማለት ነው። ስለዚህ እነዚህን ባንክ የገቡ መሬቶችን ቢያንስ ወደ 5840 በቦታ ቢያንስ ከ10 ሚሊዮን በላይ ካሬ ሜትር በላይ የሚገመቱ ቦታዎችን የደንብ ማስከበር እየጠበቀ ይገኛል ማለት ነው። በ2016 ዓመተ ምህረት በከተማ አስተዳደሩ ወደ መረት ባንክ የገቡ የመንግስት ይዞታዎች ላይ ወረራ ለማካሄድ ሙከራ ቢደረግም እንዳልተሳካ የገለጹት ዋና ዳይሬክተሩ ወደ ባንክ ከገቡ መረቶች ወደ 275000 ካሬ ሜትር የሚጠጋ መረት በህጋዊ መንገድ ለልማት ማዋል መቻሉን ተናግረዋል። በዘንድሮ ዓመት በተለይ የከተማ አስተዳደሩ ወይም ደግሞ የመሬት ቢሮ አስተዳደር ለደንብ ማስከበር ያስረከባቸውን ባንክ የገቡ መሬቶችን አንድም ነገር የተወረረ የለም ማለት ነው። ፍላጎት ቢኖርም ወዲያው ነው የሚቀለበሰው፣ ግን የተወረረ የለም እየተጠበቁ ነው። ኢቭን ከዚህ 5840 መሬቶች ወደ 145 ቦታ ወደ 275000 ካሬ ሜትር የሚገመት ለልማት ውሏል ማለት ነው፣ ህጋዊ በሆነ መንገድ ወጥቶ ማለት ነው። ከዚህ ቀደም ለደንብ ማስከበር ባለስልጣን ተግዳሮት ሆኖ የቆየው የህገወጥ የመረት ወረራ እንደነበር የገለጹት ዋና ዳይሬክተሩ በተሰራው የደንብ ማስከበር ስራ የህገወጥ የመረት ወረራ አሁን ላይ መቀልበስ መቻሉን አስረድተዋል። ከዚህ በፊት በጣም ተግዳሮት ሆኖብን የነበረው የመረት ወረራ ነበረ። በህገወጥ መንገድ እንደሚታወቀው የመንግስት ሀብት ንብረት የሆነውን መረት መውረር ነበር። ይሄንን መቀልበስ ይችላል። አሁን አልፎ አልፎ የሚያጋጥመን ችግር በመረት ላይ በአርሶ አደሩ እጅ ያለ ወደ መሬት ባንክ ያልገቡ ቦታዎች ናቸው። እነዚህም ቢሆን ተቀልብሰዋል። ይህን ያህል የተጋነነ ከዚህ በፊት እንደሚታወቀው በአዲስ አበባ ከተማ ውስጥ መሬት መዝረፍ እንደፈለገ ማድረግ የለም ማለት ነው። ባለስልጣኑ ባለፉት 9 ወራት ባደረገው ደንብ የማስከበር ስራ የተሻለ ውጤት እንዳስመዘገበ የገለጹት ዋና ዳይሬክተሩ በቀጣይም በከተማዋ የደንብ ማስከበር ስራው ተጠናክሮ እንደሚቀጥል ገልጸዋል።
ከየመን ወደ ጅቡቲ ስትጓዝ የነበረ ጀልባ ተገልብጣ 16 ኢትዮጵያውያን ህይወት ሲያልፍ 28 ሰዎች የገቡበት አለመታወቁ ተገለጸ። ትናንት ምሽት ከየመን የባህር ዳርቻ ልዩ ስሙ አራ ከተባለ ቦታ 77 ህገወጥ ኢትዮጵያውያን ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረ ጀልባ ጎዶሪያ አካባቢ መገልበጧ ተዘግቧል። በዚህም የጀልባ መገልበጥ አደጋ የ16 ሰዎች ህይወት ማለፉ ታውቋል። እንዲሁም አብረው በጀልባ ተሳፍረው የነበሩ 28 ኢትዮጵያውያን እስካሁን አለመገኘታቸውን በጅቡቲ የኢትዮጵያ ኤምባሲ መረጃ አመላክቷል። በሌላ በኩል 33 ፍልሰተኞች በህይወት ተርፈው ድጋፍ እየተደረገላቸው መሆኑም ተገልጿል። ኤምባሲው የተሰማውን ሀዘን ገልጾ ከጅቡቲ ወደ መካከለኛው ምስራቅ ሀገራት የሚደረጉ ህገወጥ ጉዞዎች እጅግ አደገኛ ከመሆናቸው በላይ በየጊዜው የዜጎችን ህይወት እያሳጡ መሆኑን አስታውቋል። በመሆኑም ዜጎቻችን በህገወጥ ደላሎች መረጃ በመታለል ህይወታቸውን አደጋ ላይ ጥለው በዚህ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡ አሳስቧል። የፍትህ አካላት ህገወጥ የሰዎች አዘዋዋሪዎች ላይ ተገቢውን እርምጃ እንዲወስዱ ሲልም ጥሪውን አስተላልፏል። ከሁለት ሳምንታት በፊት በተመሳሳይ ሁኔታ ከጅቡቲ የባህር ዳርቻ ፍልሰተኞችን አሳፍራ ወደ የመን በመጓዝ ላይ የነበረ ጀልባ በመስጠሟ የ38 ኢትዮጵያውያን ፍልሰተኞች ህይወት ማለፉ አይዘነጋም። በኢትዮጵያ የሚገኙ ባንኮች የመጭበርበር ተጋላጭነታቸው እየጨመረ መሆኑን ብሔራዊ ባንክ አስታወቀ። የሀገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን፣ ይህ ሁኔታም በቀጣይ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ ጠቁሟል። ሀብታም አያሌው ተጨማሪ አላት። የሀገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን ነው። ይህ ሁኔታን በቀጣይ የአጭርና የመካከለኛ ጊዜ ውስጥ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ የአገሪቱን የፋይናንስ ዘርፍ ጤናማነት በመገምገም ሚያዝያ 13 ቀን 2016 ዓ.ም ይፋ ባደረገው ሪፖርት የአገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች ከባንኮች የውስጥ ሰራተኞችና ከሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውን ገልጿል። ባለፈው አንድ ዓመት ውስጥም ማለትም እስከ ሰኔ ወር 2015 ዓ.ም ድረስ ባለው ጊዜ ውስጥ ብቻ በሐሰተኛ ሰነዶችና በሌሎች የማጭበርበሪያ ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ ገልጿል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ የጨመረ መሆኑን ባንኩ አክሏል። የባንክ ማጭበርበሮች በአንድ ዓመት ውስጥ ብቻ ወደ 1 ቢሊዮን ብር ሲደርሱ ከአምናው በእጥፍ ማደጋቸው ተገልጿል። እነዚህ ጉዳዮችም የተከሰቱት በዋናነት ሐሰተኛ የገንዘብ ኖቶችና ቼኮችን በመጠቀም ገንዘብ በማጭበርበር፣ ያልተፈቀደ የባንክ ዋስትና በማቅረብ፣ የተሰረቁ የኤቲኤም ካርዶችን በመጠቀም ገንዘብ በማውጣት ድርጊትና በሐሰተኛ የስልክ ጥሪዎችና አጭር የጽሁፍ መልእክቶችን በመጠቀም እንደሆነ ባንኩ ገልጿል። በተጠቀሱት የማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱን ጠቅሶ ሪፖርተር ዘግቧል። በተጨማሪም በሰኔ ወር 2015 መጨረሻ ላይ 3 ባንኮች 200 ሚሊዮን ብር መዘረፋቸውን አስታውቋል። የሀገሪቱ ባንኮች ቅልጥፍናና ፋይናንስ ተደራሽነት የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችና አገልግሎቶችን እያስተዋወቁ ቢሆንም ከዚሁ ጋር በተያያዙ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ እየተጋለጡ መሆናቸውን ብሔራዊ ባንክ አክሏል። በተጨማሪም ከሶስተኛ ወገኖች ጋር በሽርክና የሚሰጧቸው የአነስተኛ ብድርና ቁጠባ ወይንም የዲጂታል ማይክሮ ክሬዲት ቁጠባ አገልግሎቶችን በከፍተኛ ደረጃ እያስፋፉ ከመሆናቸው ጋር በተያያዘ የማጭበርበር ድርጊቶች እየጨመሩ ሊሄዱ እንደሚችሉ ብሔራዊ ባንክ አሳስቧል። በመሆኑም ከአሰራር ጋር የተያያዙ አደጋዎችን ለመከላከልና የመጭበርበር ተጋላጭነታቸውን ለመቀነስ ውጤታማ የቁጥጥር ስልቶችና አሰራሮችን በመተግበር ላይ እንዲያተኩሩ ማሳሰቢያ ሰጥቷል። ብሔራዊ ባንክ እስከ 2015 ዓ.ም መጨረሻ ድረስ ያለው የባንኮች ተጋላጭነት ሁኔታ ብቻ ያመላከተ ቢሆንም በቅርቡ የኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር 801.4 ሚሊዮን ብር ተመዝብሮ 95 በመቶውን ማስመለስ መቻሉ መግለጹ ይታወሳል። ይህ በእንዲህ እንዳለ ማክሰኞ ሚያዝያ 8 ቀን 2016 ዓ.ም ቀሲስ በላይ መኮንን የተባሉ ግለሰብ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብና ከአፍሪካ ህብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ በቁጥጥር ስር መዋላቸውን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። የፌዴራል ፖሊስ ተጠርጣሪውን ቀሲስ በላይ ሐሙስ ሚያዝያ 10 ቀን 2016 ዓ.ም ለፌዴራል የመጀመሪያ ደረጃ
ወረዳ ምድብ ጊዜ ቀጠሮ ችሎት አቅርቧቸዋል። ፌደራል ፖሊስም ቀሲስ በላይ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል ቀርቦ ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት የባንክ ሂሳቦችን በድምሩ 6,500,000 ዶላር ሊያዘዋውሩ ሲሉ በአፍሪካ ህብረት የጸጥታ ሰራተኞች ተይዘው ለፌደራል ፖሊስ ወንጀል ምርመራ ተላልፎ መሰጠታቸውን በመጥቀስ የተጠረጠሩበት የወንጀል ድርጊት ለችሎቱ በማስረዳት ተጨማሪ ምርመራ ለማከናወን የ14 ቀን ጊዜ እንዲሰጣቸው ጠይቀዋል። ተጠርጣሪው ቀሲስ በላይ በበኩላቸው የተባለውን ድርጊት እንደፈጸሙ ያመኑ ቢሆንም በወንጀል ድርጊት እንዳልተሳተፉ በመግለጽ ችሎቱ የዋስትና መብት እንዲፈቅድላቸው መጠየቃቸው መዘገባቸው ይታወሳል። ችሎቱ የግራ ቀኝ ክርክርን ካዳመጠ በኋላ ተጠርጣሪውን ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የሰባት ቀናት የምርመራ ማጣሪያ ጊዜ ፈቅደዋል። የሬሚዲያል ፈተና በሰኔ ወር መጀመሪያ በመንግስት ዩኒቨርሲቲዎች ለመስጠት እየተሰራ መሆኑን ትምህርት ሚኒስቴር አስታወቀ። በትምህርት ሚኒስቴር የከፍተኛ ትምህርት ተቋማት መምህራንና ተማሪዎች ልማት ዴስክ ኃላፊ አቶ በየነ ተዘራ እንደገለጹት የዘንድሮውን የሬሚዲያል ፈተና ከሰኔ ወር መጀመሪያ እስከ 15 ባሉት ቀናት በሁሉም የመንግስት ዩኒቨርሲቲዎች ላይ ለመስጠት እየተሰራ ነው። ባለፈው ዓመት የተፈጠረውን ችግር ለመቅረፍ ፈተናውን በሁሉም የመንግስት ዩኒቨርሲቲዎች ብቻ ለመስጠት እየተሰራ ነው ያሉት አቶ በየነ ፈተናው በኦንላይን እና በወረቀት አሊያም በጥብቅ ቁጥጥር በወረቀት ለመስጠት ታቅዶ እየተሰራ ነው ብለዋል። ባለፈው ዓመት ከነበሩ ክፍተቶች ትምህርት በመውሰድ ዘንድሮ ፈተናው በጥብቅ ቁጥጥር በመንግስት ዩኒቨርሲቲዎች ብቻ ለመስጠት እየተሰራ መሆኑን በመግለጽ ፈተናው በማዕከል ደረጃ በጥብቅ ቁጥጥር ተዘጋጅቶ የሚሰጥና የሚመራ እንደሚሆን ጠቁመዋል። በዘንድሮ ዓመት 32,500 ተማሪዎች 50% በላይ በማምጣት በቀጥታ ዩኒቨርሲቲ ገብተው መደበኛ ትምህርት እየተከታተሉ እንደሚገኙ መግለጻቸውን ኢፒድ አስነብቧል። በተጨማሪም ከ78,000 በላይ ተማሪዎች በመንግስት ዩኒቨርሲቲዎች ሬሚዲያል ትምህርት እየወሰዱ እንደሚገኙም ገልጸዋል። የሬሚዲያል ትምህርት ከታህሳስ ጀምሮ እስከ ሰኔ መጨረሻ እየተሰጠ እንደሚገኝ ጠቅሰው ውጤታቸው 30% በዩኒቨርሲቲዎች የትምህርት ሂደትና 70% በማዕከል እንደሚዘጋጅ አስረድተዋል። የሬሚዲያል ትምህርት ተማሪዎች ራሳቸውን አሻሽለው ወደ ዩኒቨርሲቲ እንዲገቡ እድል ፈጥሯል ያሉት አቶ በየነ በተማሪዎች የትምህርት ዝግጅት ውጤት ላይ መሻሻል ማምጣቱን ጠቁመዋል። ተመልካቾቻችን ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ኤሊኖ በምስራቅ አፍሪካ ከባድ የአየር መለዋወጥ እንዲሁም በአህጉሪቷ ደቡባዊ ክፍል ላይም ከባድ ድርቅ እያስከተለ መሆኑ ተሰማ። ይህ የተፈጥሮ አደጋ በ2023 በመላው አፍሪካ ሀገራት ከፍተኛ ውድመት ማስከተሉ የሚታወስ ነው። በ2024ም መቀጠሉን የተገለጸው ይህ የተፈጥሮ ክፍተትም ጎርፍ እንዲሁም ለረዥም ጊዜ የሚቆይ ድርቅን አስከትሏል። እንደ ኬንያ፣ ታንዛኒያ፣ ደቡብ አፍሪካ እና ኢትዮጵያን ጨምሮ በአደጋው ከተጎዱት ሀገራት መካከል መሆናቸው ተዘግቧል። በዚህ ወር መጀመሪያ ላይም በድርቅ ምክንያት በደቡብ አፍሪካ ከ20 ሚሊዮን በላይ ሰዎች ለረሃብና ለተመጣጠነ የምግብ እጥረት መጋለጣቸውን የእርዳታ ኤጀንሲው ኦክስፋም አስታውቋል። እንዲሁም ባሳለፍነው ወር አጋማሽ በምስራቅ አፍሪካ ታንዛኒያ በጣለው ከባድ ዝናብ የ58 ሰዎች ህይወት ሲያልፍ በኬንያም የ13 ሰዎች ህይወትን ቀጥፏል ነው የተባለው። በማደግ ላይ ያሉት ሀገራት ለአየር ንብረት ቀውስ ምላሽ ለመስጠት ቅድሚያ መስጠት አይችሉም ነው የተባለው። በዋሽንግተን ዲሲ በተካሄደው የዓለም የገንዘብ ድርጅት IMF ዓመታዊ ስብሰባ ላይ ለአየር ንብረት ድንገተኛ አደጋዎች የገንዘብ አቅርቦት ማሻሻያ እንዲደረግ ጠይቋል። ዘገባው የኦል አፍሪካ ነው። በማሊ ከ110 በላይ ሰላማዊ ሰዎች በአማጽያን ቡድኖች መታገታቸው ተገለጸ። በአካባቢው የሚንቀሳቀሱ የታጠቁ ቡድኖች ባለፈው ሳምንት ከ110 በላይ ሰላማዊ ሰዎችን ማገታቸውን ተከትሎ የማሊ ባለስልጣናት ታጋቾቹን ለማስለቀቅ ጥረት እያደረጉ መሆኑን አስታውቀዋል። ሰላማዊ ሰዎቹ በሶስት አውቶቡሶች ተጭነው በመጓዝ ላይ ያሉ በታጣቂዎቹ ታግተው መወሰዳቸውን ባለስልጣናቱ ለአሶሺየትድ ፕሬስ ተናግሯል። አውቶቡሶቹና ተሳፋሪዎቹ አሁንም ድረስ በሽብር ቡድኖች ታስረው እንደሚገኙም ገልጸዋል። እንደ አውሮፓውያኑ አቆጣጠር ከ2012 ጀምሮ ማሊ ከአልቃይዳ ጋር ግንኙነት አለው ተብሎ ከሚጠረጠሩት የአልሻባብ የሽብርና ከአክራሪ ጂሃዲስት ቡድን ጋር ግጭት እያካሄደች እንደምትገኝ ታውቋል። በግጭቱም በውል የማይታወቁ ሰላማዊ ሰዎች ሲሞቱ በርካታ የሀገሪቱ ዜጎች ለስደት ተዳርገዋል። በቀጠናው ሰላም ለማስከበር የሚንቀሳቀሱ የሀገሪቱ የጸጥታ ኃይሎች እየተገደሉ ነው ተብሏል። እየተባባሰ በመጣው የጸጥታ ሁኔታ ሰብአዊና ፖለቲካዊ ቀውስ በአስከፊነት ተባብሷል። የሰላምና ጸጥታ ቀውሱ ወደ ጎረቤት ሀገራት ቡርኪና ፋሶ እና ኒጀር ተዛምተዋል። እነዚህ ሀገራት በወታደራዊ አገዛዝ እየተዳደሩ እንደሚገኙ ይታወቃል። ዘገባው የአፍሪካን ኒውስ ነው።
ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ በእንግሊዝ የተዘጋጀው ሕግ ከወራት አለመግባባቶች በኋላ መጽደቁ ተሰማ። በተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎችና ጥገኝነት ጠያቂዎችን የሚደግፉ ቡድኖች ትችቶቻቸውን እየሰነዘሩ ይገኛሉ። ይሁን እንጂ ሕጉ በጥቂት ቀናት ውስጥ ተግባራዊ ይሆናል ተብሎ እንደሚጠበቅ ተጠቁሟል። ሳያስ አሸናፊ ትንታኔ ዘገባውን አዘጋጅቶታል። ከ2018 ጀምሮ ከ120,000 በላይ ሰዎች ከአፍሪካ ከመካከለኛው ምስራቅና ከኤስያ ጦርነቶችና ድህነትን ሸሽተው በትናንሽ ጀልባዎች በህገወጥ የሰዎች ዝውውር ላይ በሚሰሩ ደላሎች አማካይነት ድንበር አቋርጠው ወደ ዩናይትድ ኪንግደም እንደደረሱ መረጃዎች ያሳያሉ። ባለፈው ዓመት ብቻ 29,437 ጥገኝነት ጠያቂዎች ከአፍጋኒስታንና ከተለያዩ ሀገራት ወደ እንግሊዝ መግባታቸውን ስደተኞች ምክር ቤት አስታውቋል። ወደ ዩናይትድ ኪንግደም ከደረሱ ስደተኞችና የጥገኝነት ጠያቂዎች መካከል የሩዋንዳ ዜግነት ያላቸው ስደተኞች የሚገኙ ሲሆን እነኚህ ከሩዋንዳ ተነስተው እንግሊዝ የደረሱ ስደተኞችን የዩኬ መንግስት ወደ አገራቸው ለመመለስ ያወጣው ህግ እጅግ መነጋገሪያ ሆኖ ቆይቷል። አወዛጋቢ ሆነው የዩናይትድ ኪንግደም መንግስት ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ ያወጣው ህግ ጠቅላይ ሚኒስትር ሪሺ ሱናክ በሳምንታት ጊዜ ውስጥ ወደ ኪጋሊ የሚደረጉትን የመጀመሪያ በረራዎች ለመጀመር ቃል በመግባታቸው በርካታ ማሻሻያዎችን የጠየቀው የላዕላይ ምክር ቤት ይሁንታን አግኝቷል። ሱናክ በዚህ ዓመት መጨረሻ ላይ በሰፊው ይካሄዳል ተብሎ በሚጠበቀው ምርጫ የህግ ውሳኔ የወግ አጥባቂ ፓርቲዎችን መጥፎ እድል እንደሚያሰፋ ተናግረዋል። ዩናይትድ ኪንግደም የንጉሳውያን ምክር ቤት ያለ ተጨማሪ መከላከያዎች ጥገኝነት ጠያቂዎችን ወደ ሩዋንዳ የመመለሱን እቅድ ለመደገፍ ከረጅም ጊዜ ጀምሮ ፈቃደኛ ሳይሆን የቆየ ቢሆንም ጠቅላይ ሚኒስትር ሱናክ አዋጁ እንዲጸድቅ አስፈላጊ ሆኖ ሲገኝ መንግስት ፓርላማውን እስከ ምሽት ድረስ እንደሚቀጥል ያስገድዳል ብለዋል። ከሩዋንዳ ተነስተው በትናንሽ ጀልባዎች ወደ እንግሊዝ የሚደርሱ ሩዋንዳውያን የጥገኝነት ጠያቂዎችን ቁጥር ለመገደብ ተብሎ በእንግሊዝ ፓርላማ የቀረበው ህግ ለመጀመሪያ ጊዜ ከቀረበበት ጊዜ ጀምሮ የህግ ተግዳሮቶች የገጠመው ሲሆን በተባበሩት መንግስታት ድርጅት የሰብአዊ መብት ኤክስፐርቶችና ጥገኝነት ጠያቂዎችን በሚደግፉ ቡድኖች በከፍተኛ ሁኔታ ተቃውሞና ትችት ቀርቦበታል። የዩናይትድ ኪንግደም በህጉ መሰረት ጥገኝነት ጠያቂዎችን ወደ ኪጋሊ መላክ የሚወስነው ህግ መተግበር ከተጀመረ በቅርብ ጊዜያት ውስጥ ስደተኞችን ወደ ኪጋሊ መመለስ እንደሚጀምር ተገልጿል። ዩናይትድ ኪንግደም የህዝብ ወጪን የሚከታተለው የብሔራዊ ኦዲት መስሪያ ቤት የመጀመሪያዎቹን 300 ጥገኝነት ጠያቂዎችን ከሀገሪቱ ለማስወጣት 540 ሚሊዮን ፓውንድ እንደሚያስወጣው ተገምቷል። የንጉሳውያኑ ምክር ቤት በስደተኞቹ ጉዳይ ሩዋንዳ ደህንነቷ የተጠበቀ ሊሆን አይችልም በማለት ህጉን ሲተች የነበረ ቢሆንም ህጉ ግን መጽደቅ መቻሉ ተነግሯል። በመጨረሻም የንጉሳውያኑ ሀሳብ ምንም አይነት መደበኛ ለውጦች ሳይደረግ እንዲያልፍ በመፍቀዳቸው ምክንያት ህጉ በዚህ ሳምንት መጨረሻ ከንጉስ ቻርልስ ሮያል ስምምነትን ይቀበላል ተብሎ የሚጠበቅ ሲሆን ከዚያ በኋላ ህጉ ተግባራዊ ይሆናል ነው የተባለው። የምስራቅ አፍሪካዊቱ ሀገር ሩዋንዳ የሰብአዊ መብት አያያዝ ጋር ተያይዞ ጥገኝነት ጠያቂዎች ወደ ሩዋንዳ ሲመለሱ አደጋ ሊገጥማቸው እንደሚችል ስጋታቸውን የሚገልጹት የሰብአዊ መብት ተቆርቋሪዎች ዩኬ ጥገኝነት ጠያቂዎችን በሀገሪቱ ከማስተናገድ ይልቅ ወደ ሩዋንዳ ለማባረር የተያዘው እቅድ ኢሰብአዊ ነው ሲሉ ገልጸውታል። የዩኬ ጠቅላይ ፍርድ ቤት የሱናክን እቅድ ህገ ወጥ ነው ብሎ ቢያውጅም የሩዋንዳ ደህንነት ተብሎ የሚጠራው ረቂቅ ህግ አንዳንድ የዩናይትድ ኪንግደም የሰብአዊ መብት ህጎች በእቅዱ ላይ እንደማይተገበሩና ሩዋንዳ በዩናይትድ ኪንግደም ዳኞች እንደ ደህና መዳረሻ ልትቆጠር ይገባል ብሏል። የሱናክ እቅዶች አሁንም በህጋዊ ተግዳሮቶች ሊያዙ እንደሚችሉ የተነገረ ቢሆንም በመጀመሪያዎቹ ሁለት በረራዎች ወደ ሩዋንዳ የሚመለሱ 150 የሚጠጉ ሰዎች ተለይተዋል ነው የተባለው። ኦስትሪያና ጀርመንን ጨምሮ ሌሎች የአውሮፓ ሀገራትም በሶስተኛ ሀገራት ጥገኝነት ጠያቂዎችን ለማስተናገድ ስምምነቶችን እየተመለከቱ እንደሆነ ተዘግቧል። በመጨረሻ ተርኬና ኢራቅ በደህንነትና በንግድ ዙሪያ አብረው ለመስራት ውይይት ማድረጋቸው ተገለጸ። የተርኬ ፕሬዚዳንት ረሲፕ ጣይብ ኤርዶሃንና የኢራቅ ጠቅላይ ሚኒስትር በውሃ ልማት፣ በደህንነት እንዲሁም በንግድና ቀጠናዊ ጉዳዮች ዙሪያ የሁለትዮሽ ዲፕሎማሲያዊ ውይይት ማድረጋቸው ተገልጿል። ፕሬዚዳንት ኤርዶጋን ሁለቱ ሀገራት በፒኬኬ
የታጠቁ ቡድኖች ላይ በቅንጅት ስለሚወሰዱ እርምጃዎች መወያየታቸውን አስታውቀዋል። የሁለቱ ሀገራት መሪዎች በጸጥታ ጉዳይ፣ በኢኮኖሚያዊና በኃይል ትብብር ዘርፍ አብረው ለመስራት የሚያስችላቸውን ውይይት በኢራቅና ዋና ከተማ ባግዳድ ማካሄዳቸው ታውቋል። ኤርዶጋን የፒኬኬ በኢራቅ ግዛት ውስጥ መንቀሳቀስ በተሻለ ፍጥነት እንደሚያበቃ ያላቸውን ጠንካራ እምነት ተናግረዋል። ፕሬዚዳንቱ ኢራቅ ውስጥ ባደረጉት ስብሰባ በጸጥታና በጸረ ሽብርተኝነት ላይ ትብብር ማድረግ ከዋና ዋና አጀንዳዎች አንዱ መሆኑን አጽንኦት ሰጥተዋል። የኢራቅ ጠቅላይ ሚኒስትር አልሱዳኒ በበኩላቸው ተርኬና ኢራቅ በጸጥታ ትብብር ላይ መወያየታቸውንና ከአሸባሪ ቡድኖች ጋር ሊተባበሩ የሚችሉበትን መንገድ በመምረጥ የመደበኛ ታጣቂዎችን በጋራ ለማጥፋት ተስማምተዋል ብለዋል። ሁለቱ ወገኖች የጸጥታ፣ የኢነርጂ እና የኢኮኖሚ ትብብርን የሚቆጣጠር ስትራቴጂካዊ ማዕቀፍ ስምምነት እንዲሁም ኢራቅ ፍትሐዊ ድርሻዋን እንድታገኝ የሚያረጋግጥ የ10 ዓመት የውሃ ሀብት አስተዳደር ስምምነት መፈራረማቸውን የኢራቅ ጠቅላይ ሚኒስትር ጨምረው ገልጸዋል። ሁለቱ ሀገራት 17 ቢሊዮን ዶላር ኢንቨስት በማድረግ የልማት መንገድ ፕሮጀክት ላይ ትብብር ለማድረግ የስምምነት ሰነድ ተፈራርመዋል ነው የተባለው። ዘገባው የአልጀዚራ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሬናው ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።